ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው CSS ቦክስ ሳይዚንግ የሚባለውን ፕሮፐርቲ ይሆናል። ይሄ ፕሮፐርቲ የሚያገለግለን እንዴት አድርገን ሄይት እና ዊድዝ የሚባሉ ፕሮፐርቲዎችን ካልኩሌት እናደርግ የሚለውን ለመወሰን ነው። ያ እንግዲህ ከዚህ በፊት ቦክስ ሞዴል ላይ አንድ ኮንቴንት ወይም ኤሌመንት አስገብተን ለዛ ኤሌመንት ዊድዝ እና ሄይት ከሰጠን በኋላ ፓዲንግ፣ ቦርደር፣ ማርጅን የሚባሉ ነገሮችን ስንሰጣ ከዊድዝ እና ከሄይቱ ላይ ኤክስትራ እንደሚጨመሩ አይተናል። ያ ደግሞ ከመደብነት ቦታ እየወጣ መሄድ ወይንም ከጠበቅነው በላይ የተለቀ እንዲሄድ እንደሚያደርግብን ኤሌመንታችን አይተናልና ያንን ነገር ሶልቭ ለማድረግ የምንጠቀምበት ፕሮፐርቲ ነው። እና ያንን ነገር ይሄ ቦክስ ሳይዚንግ የሚባለው ነገር የሚያስተካክለው እንዴት ነው? ፓዲንግ እና ቦርደር የሚባሉት ነገሮችም የዊድዙ አካል ወይም የሄይቱ አካል እንዲሆኑ በማድረግ ነው። ምን ይመስላል የሚለውን ነገር እዚሁ ጋር በተግባር የምናይ ሆነን እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። CSS ፋይል ፈጥሬ ሊንክ አድርጌያለሁ። ስለዚህ HTML ፋይል ንክፈታትና በቀጥታ ምን እንደሚፈጠር ያው ከዚህ በኋላ ኦፕን ኢን ብራውዘር እያልኩኝ እዛ መሄድ ሳያስፈልገኝ በቀላሉ እዚሁ መክፈት እችላለሁ ማለት ነው። ይህንን ለማየት እዛው ቦክስ ሞዴል ላይ የተጠቀምኩትን ኤግዛምፕል ልጠቀም። ሜቢ ቦክስ ሞዴልን ካላያችሁ እንድታዩት እመክራችኋለሁ። ሞር ኦፍ ሀሳቡ ግልጽ የሚሆነው ከዛ በኋላ ይሄኛውን ቱቶሪያል ብታዩት ስለሆነ ማለት ነው። ስለዚህ እዛ ላይ የተጠቀምኩት ኤግዛምፕል ምን ነበረ? መጀመሪያ አንድ ዲቪዥን ነገር ፈጠርኩኝ እንደ ሪፈረንስ ማለት ነው። ከዛ በኋላ ኢሜጅ ነው ያስገባሁት። ያ ኢሜጅ የት ነበረ? ስታይል የሚባለው ፎልደር ውስጥ ገብቶ ኢሜጅ ውስጥ AU የምትል JPG ፋይል ነበረች ትዝ ይለኛል። በጣም ጥሩ። እዚህ ጋር እንምጣና ዲቪዥናችንን ምንድን ነበር ያደረግነው? ኦኬ ዊድዝ 400 ፒክስል እንደነበረ አስታውሳለሁ። ሌላ ምን ነበረው? ቦርደር ነበረው። ቦርደር ለማስተያየ እንዲመቸን ብዬ ሶሊድ 2px ብላክ ነበረኝ ኤንድ ሄይቱም እንደዚሁ ዲፋይን የሆነ ነበረ። ሄይቱ 266 px አካባቢ ነበረ። ኦኬ በጣም ጥሩ። ኢሜጃችንን ምን አድርጌው ነበር? ዊድዙ እንደዚሁ 400 px ነበረ። ሄይቱም እንደዚሁ እንደ ዲቪዥኑ 266 px ነበረ ኤንድ ፓዲንግ፣ ማርጂን እና ቦርደር የሚባሉ ይመጣሉ። እሺ ይሄንን ብቻ ሴቭ እናድርገውና እንየው መጀመሪያ። ኦኬ በጣም ጥሩ። አሁን መጥቶልናል ኢሜጃችን። የዛኔ ታስታውሱ ከሆነ ምንድነው የተፈጠረው? ለምሳሌ ቦርደር ብዬ ስሰጥ ይሄ ቦርደር አዲሽናል ዳይሜንሽን ዊድዙ ላይ ምናምን ተጨማሪ ስለሚሆን ይሄ ኢሜጅ ከተሰመረለት ይሄ ሪፈረንስ እየለቀቀ እንደሚወጣ which means ሳይዙ እየጨመረ እንደሚወጣ በቦርደሩ ምክንያት አውርተን ነበር። አሁን ለምሳሌ ቦርደር ብዬ ምን አድርገው ዶትድ ነበር የተጠቀምኩት የዛኔ ዶትድ 5px ብሉ ልበል። ይሄንን ሪፍሬሽ እናድርገው። ይሄና እንደምታዩት ከሪፈረንሱ ከዲቪዥናችን ይሄና ወጣ አይደለ? በዚህ ምክንያት and ፓዲንግም ስለው ፓዲንግም ለምሳሌ 5px ሙሉ ዙሪያውን ብጨምርለት ፓዲንጉም አሁን ሞር ቢገር እየሆነ እንዲሄድ ያደርገዋል። ይሄና እንደምታዩት ነው ሞር እየለቀቀ ወጣ። እኛ ለዚህ ኢሜጅ ቦርደሩን ፓዲንጉን ጨምሮ አጠቃላይ እንዲሆን የፈለግነው ዊድዙ 400 ፒክሰል ሄይቱ 266 እንጂ ቦርደርና ፓዲንግ በመጣ ቁጥር ከዛ አሳይን ካረግንለት ቦታ እንዲለቅ እንፈልጋለን። ስለዚህ ያንን ለማድረግ ምን እናደርጋለን? እዚች ጋር እንመጣና ምን እንለዋለን? ቦክስ ሳይዚንግ እንለዋለን። ቦክስ ሳይዚንግ የሚወስዳቸው ቫልዩዎች ሁለት ናቸው፣ ኮንቴንት ቦክስ እና ቦርደር ቦክስ የሚባሉ። ምናልባት አልፎ አልፎ ፓዲንግ ቦክስ የሚልም ልታዩ ትችላላችሁ። ያ ግን ብዙም ሳፖርት አይደለም። ሜቢ ፋየርፎክስ ላይ ቬንደር ፕሪፊክስ በመጠቀም ሊሰራላችሁ ይችላል። ግን ሜጀር ቫልዩዎቹ ኮንቴንት ቦክስ እና ቦርደር ቦክስ የሚባሉ ናቸው። ኮንቴንት ቦክሱ ምንም የሚለውጠው ነገር የለም። ይሄ ምንድነው የሚያደርገው? በቃ ዊድዝ ሄይት የሚባሉ ነገሮችን አሳይን ስናደርግ ያ ነገር ለኮንቴንቱ ወይንም ለኮንቴንት ቦክሱ ይሰጥ እንደማለት ነው። which means አሁን ላይ ያለው ማለት ነው። ይሄንን ሪፍሬሽ ብናደርገው ምንም ለውጥ የለውም። ምንድነው ዊድዙና ሄይቱ የሚሰጠው ለኮንቴንት ኤሪያው ስለሆነ ፓዲንግ እና ቦርደር ስለማይጠቃለሉ በዛ ውስጥ እነዛ ፓዲንግ እና ቦርደር የሚባሉት ሌላ ኤክስትራ ዳይሜንሽን ይዘው ይመጣሉ ነው። ዘ ቤስት የሚባለው ግን ማን የሚባለው ነው? እዚህ ጋር ቦርደር ቦክስ የሚባለው ነው። እስቲ ነው ቦርደር ቦክስ እንበለውና እስቲ ሪፍሬሽ እናድርገው እንየው። አያችሁት? አሁን በሪፈረንሳችን በዲቪዥናችን ውስጥ ገባ። ምንድነው ይሄንን ቦክስ ሳይዚንግ የሚባለው ነገር ቦርደር ቦክስ ብዬ ስወስን ቦርደሩ ድረስ ያሉት which means ኮንቴንቱ፣ ፓዲንጉ እና ቦርደሩ ለነሱ ነው ዊድዝ ብዬ 400 ፒክሰል ሲል ለነሱ ሁሉ አጠቃላይ
ተደማምረው ዊድዛቸው 400 ፒክስል ይሁን እንደማለት ነው። ሄይቱም እንደዛው በተመሳሳይ ሁኔታ እንደማለት ነው። አሁን ለምሳሌ እዚህ ጋር መጥቼ ቦርደሩ ምንም ባተልቀው አሁንም ከዚህ ከሪፈረንስ ውስጥ አይወጣም። ምክንያቱም ቦርደሩን ጨምሮ ስለሆነ 400 ፒክስል የተባለው። የዚህ ዳይሜንሽን ነገር የመጨረሻ ተጽዕኖ የሚያርፍበት አክቹዋል ኮንቴንት ነው። ምን ማለት ነው? አሁን ቦርደር 15 አደረኩኝ አይደለ? ከዛ ደግሞ ፓዲንጉን 5 ፒክስል አደረኩኝ። ከዛ እነዚህ ነገሮች ከዊድዝ እና ከሄቱ ላይ መጨረሻ ላይ ከተቀነሱ በኋላ የሚተርፈው ነው ለአክቹዋል ኮንቴንት ወይንም እዚህ ጋር ለምታዩት ለምስሉ የሚሰጠው ማለት ነው። እና ይሄ ነገር ሽሪንክ እያደረገ ሳይዙን ለዛ እያመቻቸ ራሱን ያስተካክላል ማለት ነው። ይሄንንም አሁን ፓዲንግንም ብጨምረው ምንም የሚፈጠር ነገር የለም። ለምሳሌ 20 እንበል። 20 ባረገው አይወጣም፣ ኢሜጁ ያንሳል እንጂ ያንን 20 ፓዲንግ ሲጨምር በዙሪያው ምንም ከሪፈረንሱ አይወጣም። እና ቦክስ ሳይዚንግ የሚባለው ነገር ይሄንን ይመስላል አሰራሩ። እስቲ ከዛኛው ጋር ከነበረው ጋር እናነጻጽረው። ይሄ ስንት ነበር? ወደ ነበረበት ለመልሰው ይሄንን ሴቭ እናድርገው፣ ሪፍሬሽ እናድርገው። በጣም ጥሩ። ያኛው ማን ነበር የሚለው ቦክስ ሞዴል አይደለ? CSS ቦክስ ሞዴል የታለች? ይቹትና በጣም ጥሩ። ኦኬ ከለር ነበረው እንዴ ቦዲው? እሺ እሱን ላጥፋው ለማነጻጸር እንዲመቸኝ ብዬ ነው። ቦክስ ሞዴል እዚህ እናምጣት። በጣም ጥሩ። ቦዲ ባክግራውንድ ከለር የሚለውን እናጥፋውና ሴቭ እናድርገው። እነዚህን አሁን ጎን ለጎን ብናያቸው ይሄንን እዚህ ጋር እናድርገው፣ ሪፍሬሽ እናድርገው። ኦኬ በጣም ጥሩ። አሁን እነዚህ ተመሳሳይ ቫልዩ የተሰጣቸው ነገሮች ናቸው። ፓዲንግም 5 ነው የተሰጣቸው፣ ቦርደርም 5 ነው የተሰጣቸው። እዛው ዲፈረንስ ምንድነው? ይሄ ቦክስ ሳይዚንጉ አሳይን አልተደረገም። አሳይን ካልተደረገ ምንድነው የሚሆነው? ኮንቴንት ቦክስ ነው የሚሆነው። which means ለዚህ ለአክቹዋል ኢሜጁ ነው ዊድዝ እና ሄይት ብለን ስንሰጥ የነበረው ነገር አሳይን የሚሆነው። ስለዚህ ቦርደር እና ፓዲንግ የሚባሉ ነገሮች እንደ ተጨማሪ ዳይሜንሽን ስለሚሆኑ እንደዚህ እንደማነጻጸሪያ ከሪፈረንስ ካስቀመጥ ነው ዲቪዥን። ይሄ ዲቪዥን ኢኒሻሊ ኢሜጁ ምንም ቦርደር እና ፓዲንግ የሚባሉ ነገሮች ሳይጨመሩ የነበሩትን ዳይሜንሽኖች የያዘ ነው እና ለዛ ነው እንደ ሪፈረንስ የምንጠቀመው። እዚህኛው ላይ ስንመጣ ግን ቦክስ ሳይዚንጉን ቦርደር ቦክስ ብለን ስላስተካከል ነው እንዳልኳችሁ እስከ ቦርደሩ ድረስ ስለሚያጠቃልል ከሪፈረንሱ አይወጣም ማለት ነው። ይሄ ነው ልዩነታቸው። ቦክስ ሳይዚንጉን እንደዚህ አድርገው ነው መፍትሄ የሚሰጣል። ያው ማርጂን የሚባለው ነገር ያልተጠቃለለበት የራሱ ምክንያቶች አሉ፣ ግን እዚህ ድረስ ራሱ መስራቱ ለኛ በጣም ትልቅ ነገር ነው። ከዚህ በፊት በነበረው ቱቶሪያል ላይ ሄይት ላይ እንዳልኳችሁ መጀመሪያ ዲፋይን ከሚደረጉ ነገሮች መካከል ማንኛውም ዌብ ፔጅ ሲሰራ ለኤችቲኤምኤል ኤሌመንቱ ሄይት 100% መስጠት፣ ለቦዲ ደግሞ ሚኒመም ሄይት 100% መስጠት፣ እንደዚህ ነገር ብያችሁ ነበር አይደል? እንደዚሁም ለቦዲ ማርጂኑን 0 ማድረግ። ሌላኛው ተጨማሪ ምንም ነገር ከመስራታችን በፊት ዲፋይን ከሚደረጉ ነገሮች መካከል ለሁሉም ቦክስ ሳይዚንግ ቦርደር ቦክስ የሚባል ነገር ነው። በቃ ይሄ ለሁሉም ኤሌመንት አፕላይ እንዲሆን ዩኒቨርሳል ሴሌክተርን ተጠቅመን ቦክስ ሳይዚንግ ቦርደር ቦክስ ተብሎ ዲፋይን ይደረጋል። እንዳልኳችሁ ወደፊት ኤክሰርሳይዝ ስናደርግ በደንብ የምናይ ይሆናል ማለት ነው። ቦክስ ሳይዚንግ ይሄንን ይመስላል። ስለተከታተላችሁኝ በጣም ነው የማመሰግነው።